ጠይቂ ከቻልኩ ይደረጋ ካልቻልኩ ይሆናል ሌላ ቀን ኑሩ እንዲ ተወዳ ከልባችን ባታስቀን እገዛልሽ ነበር ሁለት የግል ሄሊኮፕተር ላንቺ ማላንስም እህል ቤት አይጠፋ መሬት አላርስም ኬት እንዳመጣሁት አላስታውስም መንሹር ጀማል በኝ አላስታውቅም እኔ በአርማዶ እሱ አሸገር ተቀምጣ ልቤን ወሰደ እጁ ከሰውነቴ ሳይወጣ። ሰላም ሰላም፣ ወደ ኪድ አክሽን ቤተሰብ ተከታዮች፣ እንግዲህ ዛሬም በአዲስ ሚውዚክ ተመልሰናል። እንግዲህ ያው ኮሜንቱን ያጨናነቀው የልጄ ቢ አዲሱ ሚውዚክ ነው። ማይ ታይፕ ይላል እንግዲህ እዚህ ጋር። ለማንኛውም በዚህ ሚውዚክ ቪዲዮ ሪያክት የምናደርግ ይሆናል። ለቻናሉ አዲስ ከሆነው ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሉን ያበረታቱ። እንግዲህ ትላንት የለቀቀው የሰራሁበት እንትን በቃ በጣም ማለት የሚገርም ነበረ። የዛሬው ደግሞ እንግዲህ እስኪ አሪፍ እንደሚሆን ተስፋ አደርጋለሁ። ያው ማለት እሱ ሲያወጣ ሲጀመር እንዳለ አሪፍ ነገር ነው የሚያወጣው። የሆነ ሙሉ ሲያወጣ እንጃ በቃ የሆነ አይፎርድሽም፣ ራሱ በቃ አይፎርድሽም። አሪፍ ነገር በመውጣትም አይፎርድሽ ሰው ታውቃላችሁ። ለማንኛውም ወደ ቪዲዮ እንሄዳለን። ሁለት ደቂቃ ከአርባ ሰባት እኔ ትንሽ የሚደብ በቃ የሚያጥረው ነገር አርማዶ እሱ አሸገር ተቀምጣ ልቤን ወሰደችው ከሰውነቴ ሳይወጣ ዝምታ ወርቅ ነው ግን አጫውችኝ እኔን ስታይ አንቺ መርጫለሁ በሞላበት ልታይ ልታይ አለውቅበት ማስመስል አልወድም የሰው መማስል ጸዳፏ ኮራ ያለ ያራዳልሽ ስፈጠር ስለዚህ ማታወዳድሪኝ ከሌላው እኔ በቃ ተናግሬያለሁ። ይሄ በጣም አስፈርቶኛል። ያው እዚህ ጋር ገና ከአጀማመሩ ዝም ብላችሁ ስሙት። ጸዳፏ ያልኩ ምናምን ሌላ ታሪክ ውስጥ ተቀምጣ ልቤን ወሰደችው ከሰውነቴ ሳይወጣ ዝምታ ወርቅ ነው ግን አጫውችኝ እኔን ስታይ አንቺ መርጫለሁ በሞላበት ልታይ ልታይ አላውቅበት ማስመስል አልወድም የሰው መማስል ጸዳፏ ኮራ ያለ ያራዳልሽ ስፈጠር ስለዚህ ማታወዳድሪኝ ከሌላው እኔ እሱን አይደለሁም አንቺን ጎርቶ ሄዶ ጭራሽ ምንም ላልተሰማው ጠይቂ ከቻልኩ ይደረጋ ካልቻልኩኝ ይሆናል ሌላ ቀን ኑሩ እንዲ ተወዳ ከልባችን ባታስቀን እገዛልሽ ነበር ሁለት የግል ሄሊኮፕተር እዛው ላይ እንዳለሽ እግርሽ ኦኬ እንግዲህ ምን አለ እዚህ ጋር ኑሮ ምንድነው? ጠይቂ ከቻልኩ ይደረጋ ካልቻልኩኝ ይሆናል ሌላ ቀን ኑሮ እንዲ ተወዳ ከልባችን ባታስቀን እገዛልሽ ነበር ሁለት የግል ሄሊኮፕተር። ኦኬ ኑሮ እንደዚህ ተወዳ ከልባችን ባታስቀን እገዛልሽ ነበር ሁለት ሄሊኮፕተር። ኑሮ ራሱ በጣም ተወዳ ከልባችን እያሳቀችን ነውና ባታስቀን ኑሮ ግን እገዛልሽ ነበር። ያነጋገረ በጥበቡ እንግዲህ እዚህ ጋር ተጀምሯል። ከማስደመሙን ቀጥሎ እዛው ላይ እንዳለሽ እግርሽ መሬት ሳይነካ አፈር ህንድ ፊልማ ላይ ግን ተግለባብጬ እንዳከር እጅሽን ይዤ ያስገባሽ ነበር ወደ አዲሱ አመር ልብሶች እንገዛ ነበር ዋጋ ሳንከራከር ለጨዋታው ድምቀት ነው ቤቢ እንዳታመሪው ኪሴን እንደ ለምለም መሬት እንዳቆፍሪው ዘይት ባይኖርም እንኳን በባዶ ስሪ እንዲች አይነት ሴት ከሆንሽ በሩን ቀርቅሪው ላንቺ ማላንስም እህል ቤት አይጠፋ መሬት አላርስም ኬት እንዳመጣሁት አላስታውስም መንሹር ጀማል በኝ አላስታውቅም። እኔ በአርማዶ እሱ አሸገር ተቀምጣ ልቤን ወሰደችው ከሰውነቴ ሳይወጣ ዝምታ ወርቅ ነው ግን አጫውችኝ እኔን ስታይ አንቺ መርጫለሁ በሞላበት ልታይ ልታይ እኔ በአርማዶ እሱ አሸገር ተቀምጣ ልቤን ወሰደችው ከሰውነቴ ሳይወጣ ዝምታ ወርቅ ነው ግን አጫውችኝ እኔን ስታይ አንቺ መርጫለሁ በሞላበት ልታይ ልታይ የደሴ ልጅ ነኝ አናስተናግድም ፋርነት ከከንቲባው ሽልማት አሰድ ሀገሬ ላስተዋውኩ ቀብስ ቅርብ ጎረቤት ከአዲሱ አሸገር እኔም እዚያ ሄጄ ተመችቶኝ ውያድር ነበር እና ፍቅር ነካኝ ሳላስበው ከሸገር ቆንጆ ጋር እዚህም እዚያ ቁጭ ብድግን። ኦኬ ኦኬ እስቲ ትንሽ ወደ ኋላ እንመልሰው። ሽልማት አሰድ ሀገሬ ላስተዋውኩ ቀብስ ቅርብ ጎረቤት ልጅ ነኝ ወርቅ ነው ግን አጫውችኝ እኔን ስታይ አንቺ መርጫለሁ በሞላበት ልታይ ልታይ የደሴ ልጅ ነኝ አናስተናግድም ፋርነት ከከንቲባው ሽልማት አሰድ ሀገሬ ላስተዋውኩ ቀብስ ቅርብ ጎረቤት ከአዲሱ አሸገር እኔም እዚያ ሄጄ ተመችቶኝ ውያድር ነበር እና ፍቅር ነካኝ ሳላስበው ከሸገር ቆንጆ ጋር እዚህም እዚያ ቁጭ ብድግ ነው የአራድዬ ልጅ ናት ሲያምር አለባበሷ ፈገግታ በዛ ጥርሷ። ኦኬ የደሴ ልጅ ነኝ ወደ ሸገር በሆነ ኬዝ መጣው እና በዛ ሰዓት ነው ፎንቄ ገባልኝ ነው ጭውዩ ዝም ብዬ እዚህ ጋር ስረዳ ማለት ነው። እስቲ ኮሜንት ላይ አስረዱኝ እናንተ። እነሱ ነው ያሏል
እኔም እዚያ ሄጄ ተመችቶኝ ውያድር ነበር እና ፍቅር ነካኝ ሳላስበው ከሸገር ቆንጆ ጋር እዚህም እዚያ ቁጭ ብድግ ነው። የአራድዬ ልጅ ናት ሲያምር አለባበሷ ፈገግታ በዛ ጥርሷ ብሎኝ ብሎኝ ይላል። እሺ ኮንዲ ልፋታት ለቀናት ለወራት አይቻት አሁን አልጠግብኳትም ገንዘብ አላገኟትም። ናናናሎ የኔ ናት ባህር ማዶ ተቀምጬ ሳወራት ለቀናት ለአመታት የኔ ናት ስወዳት እኔ ባህር ማዶ እሷ ሸገር ተቀምጣ ልቤ ወሰደችው ከሰውነቴ ሳይወጣ እኔ ባህር ማዶ እሷ ሸገር ተቀምጣ ልቤን ወሰደችው ከልቤ ሳይወጣ ነው ያለው እዚህ ጋር። እኔ ባህር ማዶ እሷ ሸገር ተቀምጣ ልቤን ወሰደችው ከሰውነቴ ሳይወጣ ኦኬ ልቤን ወሰደችው ከሰውነቴ ሳይወጣ። እና እንግዲህ ይሄ ለዲያስፖራዎች የተዘፈነ ዘፈን ነው። በቃ እዚህ ጓደኛ ላላችሁ እና እዚህ ሪሌሽንሺፕ ይሄ ሎንግ ዲስታንስ ሪሌሽንሺፕ ላላችሁ በጣም በቃ ያበደ ሙዚቃ ነው። እኔ ባህር ማዶ እሷ ሸገር ተቀምጣ ልቤን ወሰደችው ከሰውነቴ ሳይወጣ ዝምታ ወርቅ ነው ግን አጫውችኝ እኔን ስታይ አንቺ መርጫለሁ በሞላበት ልታይ ልታይ። እኔ ባህር ማዶ እሷ ሸገር ተቀምጣ ልቤን ወሰደችው ከሰውነቴ ሳይወጣ ዝምታ ወርቅ ነው ግን አጫውችኝ እኔን ስታይ አንቺ መርጫለሁ በሞላበት ልታይ ልታይ። እኔ ባህር ማዶ እሷ ሸገር ተቀምጣ ዝምታ ወርቅ ነው ግን አጫውችኝ እኔን ስታይ እመለሳለሁ። እመለሳለሁ ይልና ሲመለስ ይዞ የሚመጣው ሙዚቃ የሌለ ሌላ ታሪክ ውስጥ የገባ እንትን ነው። እና ለጄቢ የሚገርማችሁ ማለት የሆነ በድሪል ነው በጣም የሚታወቀው። ይሄ ደግሞ የሆነ ኦልድ ስኩል ነገር የሆነ ቢቱ ተቀይሮብኛል፣ ከድሪል ነገር ወጥቷል። ግን የሆነ ሁሉንም ቢሰራ የሚያምርበት ሰው አለ እንደሱ አይነት እንትን ተሰጥቶታል፣ ታለንት ተሰጥቶታል። እና እኔ እንግዲህ ለዚህ ቪዲዮ ምንም ማለት አልችልም። በቃ ማለት ምን ማለት ማለት ፍሎ ያበደ ነው። ቢቱ ተመችቶኛል። ስለ ግጥሙ ማውራት አልፈልግም። በቃ ሁል ጊዜ ግጥሙ ላይ ምንም ልል አልችልም። እኔ ከአስር ለዚህ ቪዲዮ አስር ሰጥቼዋለሁ። እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።